ከአርኮቹ ጋር መንግስተ ሰማያት ያላችሁ የዘንድሮ የ12ኛ ክፍል ተማሪዎች ያው ጥያቄ ሳይመጣ መልሱን ዘርተው ጨርሰዋል ሁሉ በእንዲህ እንዳለ በሀዋሳ ከተማ ከሚገኙ ዩኒቨርሲቲዎች አንዱ የሆነው ሜን ካምፓስ ወይንም ደግሞ ዋናው ግቢ በመባል በሚታወቀውና ቴክኖን ግቢ ሁለቱን የሚያገናኝ ድልድይ በመሰበሩ ምክንያት ተማሪዎች መጎዳታቸው የተለያዩ ምንጮች ዘግበዋል። አመሰግናለሁ። ቅድም እንደጠቀስከው ከጧቱ 1 ሰዓት ከ20 ገደማ ላይ በሀዋሳ ከተማ ከሚገኙ ዩኒቨርሲቲዎች አንዱ ዋና ግቢ ተብሎ የሚጠራው ግቢንና ሁለተኛው የቴክኖ ግቢን በመሃል የሚያስተሳስር ድልድይ በብረት የተሰራ ድልድይ አለ። በዚህ ድልድይ ላይ ተማሪዎች በመሻገር ሂደት ላይ ያሉ ያ ድልድይ ተደርምሶ ድልድዩ ላይ የነበሩት ተማሪዎች ላይ አደጋ ሊያደርስ ይችላል። ከዚህ አደጋ ጋር ተያይዞ እስካሁን ባለው መረጃ ከባድ ጉዳት ሁለት ነው። ከዛ ውስጥ የአንድ ተማሪ ህይወት ያለፈበት ሁኔታ ያለው አንዱ ተማሪ አሁን ባለው ሁኔታ ከፍተኛ ህክምና እየተደረገለት ያለው የአብዛኛዎቹ ተማሪዎች ጉዳት መጠነኛ ጉዳት በመሆኑ በከተማ ውስጥ የሚገኙ የተለያዩ ሆስፒታሎች ላይ የህክምና እርዳታ እየተደረገላቸው ነው ያለው። ከዚህ ጋር ተያይዞ ይህ ሁኔታ እንዳለ ሆኖ በሌሎች ኮሌጆችና ዩኒቨርሲቲ ተቋማት ውስጥ በዛ የካለም አለታውንዶ ወንዶ ገነትና በሐዋሳ ሪፈራል ግቢ እና እሻ ግብርና ኮሌጅ ውስጥም ፈተናው ያለምንም ጥታ ችግር እየተካሄደ ነው ያለው። ተማሪዎች እየተፈተኑ ያሉት ወደ ሰላማዊ ሁኔታ እንዲቀየር የማድረጉ ስራ እየተሰራ
እየሰራን ያለው በሐዋሳ ዋናው ካምፓስ በድልድይ መደርመስ ምክንያት በተማሪዎች ላይ በደረሰው አደጋ ተማሪዎች ተገቢውን ህክምና እያገኙ እንደሆነ የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ገልጸዋል። ሐዋሳ ዩኒቨርሲቲ በዋናው ካምፓስ የቴክኖሎጂ ዩኒቨርሲቲና ዋናውን ግቢ የሚያገናኝ ድልድይ ተደርምሶ በተወሰኑ ተማሪዎች ላይ አደጋ ደርሷል። በእነኚህ ተማሪዎች ላይ የደረሰውን አደጋ በቀጥታ የከተማው ከንቲባ፣ የክልሉ መስተዳደር ኃላፊዎች፣ ዩኒቨርሲቲው ባልደረቦችና ዩኒቨርሲቲው አባላት በአስቸኳይ ልጆቹን ወደ ሆስፒታል ወስደው በሆስፒታል ላይ ህክምና እያገኙ ናቸው። ይህ በእንዲህ የ12ኛ ክፍል ተማሪዎች ያው ጥያቄው ሳይመጣ መልሱን ሰርተው ጨርሰዋል። ሁሉም ይገርማቸዋል። ኤግዛም ላይ መጣው ጥያቄው ሳይመጣ ነው መልሱን ይሰሩ እና በጣም ነው የሚገርመው ምናምን ነገር እንደዚህ ከሆነ የዘንድሮ 12ኛ ክፍል ተማሪዎች በጣም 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 አዝናለሁ። አይዟችሁ አይዟችሁ። Thank you.
2022 የ12ኛ ክፍል ተማሪዎች በየተመደቡበት ዩኒቨርሲቲ የመልቀቂያ ፈተናቸውን እየተፈተኑ ሲሆን ከሃዋሳ ዩኒቨርሲቲ አንዲት ዘማ አሳዛኝ መረጃ አለ። ዛሬ ጠዋት መስከረም 30 ቀን 2015 ዓ.ም ምረት በሃዋሳ ዩኒቨርሲቲ የሚፈተኑ የ12ኛ ክፍል ተፈታኝ ተማሪዎች የዩኒቨርሲቲውን ሁለት ካምፓሶች የሚያገናኝ ድልድይ በመፍረሱ ምክንያት ድልድዩን ሲሻገሩ በነበሩ ተማሪዎች ላይ ጉዳት እንደደረሰ ይፋ የሆነ ሲሆን እስካሁን ባለው መረጃ ያንድ ተማሪ ህይወት ሲያልፍ ሁለት ከባድ ጉዳትና ሌሎች መጠነኛ ጉዳት የደረሰባቸው ተማሪዎች በሃዋሳ ሪፈራል ሆስፒታል ህክምና ላይ ይገኛሉ ሲል የሲዳማ ክልል ሰላምና ጸጥታ